سيفو بي بي اس اوفيشال بلنوال مكنياتون بنيا سم ود 27 سيفو بي بي اس تكفتو يتلايو لك يالو نغروچ يتلالفبت نو የፖለቲካ አቋም ያላቸው የተለያዩ ነገሮች ይወጣሉ ከወሲብ ጋር የተገናኙ ከሃይማኖት ጋር እኛ እዚህ ውስጥ ያለንበትም ተከክለኛው ሰይፉ በኢቢኤስ ኦፊሻል የሚለው ገጽ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን በዚህ ከተላኩልኝ በርካታ ፎቶዎች መካከል ወደ መጀመሪያ ፎቶ እንለፍ በጣም ይገርማችሁ አሁን የትምርት ስርዓቱ ስለተስተካከለ እንጂ በፊት ጊዜ እኔ በተማርኩበት ጊዜ ማለት ነው سنሰለፍ سنማርና سنمرك ያለውን ፎቶ ላሳያችሁ አሁን ዘመናዊ ሆኗል እስኪ ወደ ኋላ ግን ለተስተካከለ መልሳችሁ መጀመሪያ ተሰልፈን የኢትዮጵያ መዝሙር ዘምረን ስንገባ እንዲ ነበር سنማር ደግሞ ድሮኮ አይደል ብዙ ትምርት ክፍለ ጊዜዎች ነበሩ እጅ ስራ አለ እርሻ ነበር የዛሬና ያርገውና የጥጥ ፈተላ ትምርት ሁሉ ነበር እስኪ ነው ቲቸር አስካለ ትዝ አሉኝ ሳቾ ነበር የሚያስተምሩን سنመረቅ ደግሞ በቢሮ ውስጥ ያለው ስሜት ይሄን ይመስል ነበር ኢትዮጵያዊ የሆነ ትክክለኛ ስልጣኔ ይሄ ይመስለኛል ለድሮ ተስተባካችሁ ايه ሰልፍ የሚባል ነገር እናንተ ጋር درس እንደሆነ አላቀም የራስን ማንሳት ነገር በጣም የማይነሳ ሰው የለምና አንድ ወዳጅ ላከልኝ ፎቶ ነው ካደስ የምትልጅ እንዴት ራስዋ እንደምታነሳ ያዋት እስኪ ውይ መስታወት ነው ስልክ ነው አልገባኝም በሶስተኛ ደረጃ ባለፈው ትዝ ካላችሁ ስለ ካራቴ ኮሜዲያን ፍቃዱን እዚህ የመጣ ጊዜ አሳይቶን ነበርና የካራቴ ነገር ብሎ አንድ ወዳጅ ሚስቴ ካራቴ ነች የካራቴ አላት ጥቁር ቀበቶና እንደውም የሰርጋችን ፎቶ ላይ አንድ ፎቶ አላት ብሎ ይሄን ላከልኝ እነተኛ ፎቶ ነው ከምር ይሄን ይዩት እስኪ አቤት የተጣሉቀን ሱና ያርገኝ ሌላው ምናልባት እናንተ እዚህ የመጣችሁት የልጅ አስተዳደግ ላይ በተለይ የምትሰሩ ናችሁ ግን አሁን ያለው የልጅ አስተዳደግ ብዙ ቦታዎች ላይ የተሳሳቱ ነገሮች እና ያለን ልጆች መላክ የሌለባቸው ነገር ይዘው ሲመጡሉ እና ያለን አንድ የሰይፉ በኢቢኤስ ተመልካች አንዲት ሕፃን ልጅ ለሱ ያልተፈቀደ ነገር ገዝታ ወደ ቤት ስትመጣ የሚያሳይ አንድ ፎቶ ልኮልኛል እስኪ ነው ተጨቃጨቀን ጎመን ነው የሚላለ በርጫ ነው የሚላለ የትኛውን ይመስላል አግባብ ነው ነገር የመጨረሻው ፎቶ ከሰይፉ በኢቢኤስ ተመልካች የተላከ ነው ክረምት ነው ግን ደግሞ በሞተር ሳይክል መሄድ ግድ አለ እነዚህ ሁለት ሰዎች በዝናብ ውስጥ እንዴት ይሄዱ የራሳቸው መላ ፈጥረዋል ምንድነው እስኪ ነው ይሞታል እንዴ ከሀበሻ ባንድ መሸጋገሪያ በኋላ ሰለሞን ሙሉጌታ የሽሩሩ የሞግዚት ሙያ ማሰልጠኛ ተቋሙን ወደ መድረኩ ጠራዋለሁ ሞቅ አርጋችሁ ተቀበሉት ሀበሻ